انتهم النبي هنزن يا ابيل مهولاون سو يسافط لج إلسان قبالين سيلو مانتلي يانن يدماسكو منجد بغرو كاقوارت بوهالا إلسا غاسي درس على وراهم وراو وربت لمن أنت بنبيات منفسوست تترتك هنا يكبرن دياغن يكفلك مقونات افيا كونكت مادرق اللب ينبيات مقونات افيا مسافة نقص كعلي مقرافلت كاكوتر اسرارات تلاي اندي هلال كإلياسم يودك او مقونات افيا وسدو وهاون متانا يإلياسم لك اكزيابير وديس نو على وهاونم በመታጊዜ ወዲና ወዲያ ተከፈለ ኤልሳም ተሻገረ እንደሚለው ድንቅ ሆነ በመጎናጸፊያ ላይ የሚጸለይበት ልዩ ፕሮግራም በሁሉም የቤተ ክርስቲያናት ቢያ ተዘጋጀ ነፍሳትን ከየትኛውም ደዌ ለመፈወስና ከአጋንንት ስራት ነጻ ለማውጣት በተዘጋጀው ለዩ የቤተ ክርስቲያናችን ፕሮግራም ላይ በጽኑ ህመም ለሚሰቃዩ መውለድ ለማይችሉ እንዲሁም ለፋይናንስ ለስራ ለትዳር ጭንገፋ ነቢይ ደረሰ ላቀው በስፋት የሚጸልይ ስለሆነ በሀገራችን ኢትዮጵያና በአካባቢው ዓለም ትገኙ ቅዱሳን ይህን ፕሮግራም አዘጋጅተንላችኋል ሐሙስ መጋቢት 21 በአዲስ አበባ አርብ መጋቢት 22 በድሬዳዋ እንዲሁም እሁድ መጋቢት 24 እና ማክሰኞ መጋቢት 26 በቢሾፍቱ በተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን በዋናው አጥቢያ ፈጽሞ አይቀርም ታዲያ በዚህ መንፈሳዊና ልዩ ፕሮግራም ላይ በመገኘት ፈውሶን በረከቱንና ተአምራቱን ይቀበሉ ልብ ይበሉ በመጎናጸፊያ ላይ በሚጸለይበት ልዩ ፕሮግራም ላይ በጭራሽ አይቀርም ከቅባቱ ወፍረት የተነሳ ቀንበር ይሰበራል አንኖይንቲንግ ቲቪ